ሰላም ሰላም ውድ እህቶቼ ወንድሞቼ እንደምናረፈዳችሁ እንደምንስቆያችሁ እኔ ያለው እዚአብሔር ይመስገን ከጠዋት ጀምሬ በመሀል አኳርችን የወጣሁት እና አንድ ታሪክ ያው ልጅቷ አቅርብ ይወላለችም ግን እኔም ትማሩበት አላችሁ ብዙ እንደዚህ አይነት ነገሮች በየቦታው ይሰማሉ እና እስቲ ይሄ ነገር ማህበረሰቡ ጋር እህቶቻችን ጋ ቢደርስ ትምህርት ይሆናል ወይ ብዬ ነው ለእናንተ ሼር ለማድረግ የመጣሁት ማለት ነው እሱ ምንድን ነው እቺ እህታችን ከስደት አለም ነው የተዋወቅ ነው ከተዋወቅን ሁለት ወራችን ነው ወደዚ እኔ ወደምኖርበት ስደት አለም ከመጣች ሁለት ወሯ ነው ያው እሷ ይሄን ታሪክ ያ ታሪኳ የሰባት 7 አመት ታሪክ ነው ማለት ነው እና ምንድነው ያው እሷ እንደማንኛውም ወንድሞች ትዳር መስረታ የአንድ ልጅ እናት ናት ከዛሬ ሰባት አመት በፊት ወደ ሳውዲ አረቢያ ትሄዳለች? ወደ ሳውዲ አረቢያ ከሄደች በኋላ የደረሰባት ነገር እዛ በእኛው በኛው በዜጎቻችን ማለት ነው ብዙ ነገር ይደርስባታል ያው ያላትን ነገር ወደ ቤተሰብ ትልክና ከሰባት አመት ቆይታ በኋላ ወደ ሀገር ቤት ትገባለሳትገባ በፊት ያው እዛው እያለች በፌስቡክ የሆነ ልጅ ትታዋወቃለች ማለት ነው ይህን ልጅ ስትተዋወቀው ሲተዋወቃት አቤል ብሮ የተዋወቃት ፎቶ የሌላ ሰው ነው በራሱ ማንነት አይደለም የቀረባት የሌላ ሰው ማንነት ለብሶ ነበር የቀረባት ያው ለሶስት አመት በስልክ ሲያወሩ ስደውልለት ሲደውልላት ያለውን ነገር ሲነጋገሩ ፍቅር ውስጥ ገብታ ያለውን ነገር እያወሩ እያወሩ ሶስት አመት አንድ ላይ ሰባት አመት ሳውዲ ትቆይና በቃ እኔ ልገባ ነው እኔ ልጅም ናፍቆኛል ቤተሰቦቼም ናፍቀውኛል እኔም ከአንተ ጋር ተዳርዤ መኖር እፈልጋለሁ ትላለች እሺ በቃ እንደዛ ከሆነ ነይ ግን ከማምጣትሽ በፊት አንድ ነገር ቃል ልትገቢልኝ እፈልጋለሁ ይላታል እሱም ምንድን ነው ትለዋለች አይ እኔ እንደመጣሽ እኔ ነኝ ከዛ በኋላ እኔ ጋር ቆይተሽ ነው ወደ ቤተሰቦች የምትሄጂው ይላታል። ከዛ በኋላ አይ እኔ ሰባት አመት ቤተሰቦቼንም ልጄንም ሳላይ ቆይቼ አንተ ጋ አልመጣም ትለዋለች ያው የቤት እቃ ምናምን እንደገዛዛች ስለነገረችው አንቺ ባትቀበይኝም እመጣለሁ ይላታል እሺ ና ግን እኔ ከአንተ ጋ አልገባም ከቤተሰቦቼ ጋ ነው የምገባው ትለዋለች እሱ ያው ቦሌ ድረስ ታክሲ ይዞ ሊቀበላት ይመጣል ማለት ነው። ያው ስሟ መሲ ነው ያው ስሟንም ደበቃ አይኖርብኝም ያው እና ቦሌ ጋር ሁኖ አለች ሀበባ በአንድ እጁ ይዞ መሲ መሲ ሲለኝ እኔ ከኋላ ሌላ ሰው ነው የሚጠራው መስሎኝ ዞር ዞር ብዬ ፈልጋሉ አለች ከዛ አይን ላይን ተገጣጠምን አለችኝ ከዛ እኔ አንቺን እኮ ነው መሲ አታቂኝም እንዴ ለሶስት አመት በኋላ ላይ ሳውራሽ የቆየሁት ሲለኝ መሬቱ ተከፍቶ ቢውጠኝ አለች ሰማይ ወደ ላይ ቢወስደኝ ደስተኛ ነበር ኳለች በቃ ባለውበት ደረግ ከዛ ያው ለምን አልኳት ለምንድን ነው በቃ ስታወሪው የነበረ ነው ለሶስት አመት የምታቂው ሰው ነው እንዴት ትደነግጫለሽ ምንስ የሚያስደነግጥ ነገር አደረገ አልኳት እና እኔ ሳወራው የነበረው ሌላ ነው እኔን ሲጠብቀኝ የነበረው ሌላ ነው ይሄ አሁን እኔን አበባ ይዞ ቦሌ ድረስ የጠበቀኝ ልጅ በቃ ከጎዳና ተዳዳሪዎች እቅርታ ይህን ንግግር በመጠቀሜ አይተናነስም ማለች ልብሱ ድፍ ያለ ነው ጫማ የተጉዳደሰ ነው በቃ ምንም ነገር ውሃ ነክቶት የሚያቅ አይደለም አደለም በቃ ሲያወራኝ የነበረው ግን ቆንጅዬ በቃ ብዙ ሴቶች ለትዳር የሚመኙ ሰው ነበር አለች እና ከዛ እንደዚሁ እያልን በቃ የደነገጥኩኝ ቤተሰቦች የምንነው ምን ነው አሉኝ አይ ምንም የአብሬያት የምሰራ ጓደኛዬ እቃ ስጭው ብላኝ ነው የጓደኛዬ ወንድም ነው ብዬ ቤተሰቦች እንዳይነቁብኝ ያለው ነገር ከቤተሰቦች የጋዛ በሌ ላይ አረጋጋው ከዛ በኋላ እኔ ሌርስል ያመጣሽውን እቃ ስጭኛለኝ አለች ከዛ ስጭዋ የእህቱ አደለ እቃው አለኝ ወንድም ያለች ያንን እቃ ሰጠውት ከዛ በኋላ ያን እቃ ይዞ ሄደ ከመሄዱ በፊት ታክሲ ዙሮ እንደዚህ ከጎኔ ሲቆም አለች አንድ ያ ሲያወራኝ የነበረው በፎቶ ማቀው ሰው ታክሲ ውስጥ አገኘውት አለች ሹፌሩ ነው ነው የመጣው ሊወስዳት ማለት ነው ከዛ በኋላ ይሄ እኮ ነው ማቀው ይሄ ነው ሲያወራኝ የቆየው እንዴት ነው አንተ አንቺን እኔ ነኝ የምትለኝ እኔ እኮ እሱን ነው የማውቀው በፎቶ እሱን ነው የማውቀው በቪዲዮ አብርቶኛ ማለች በፎቶ እሱን ነው የማውቀው እንዴት ነው አንተ እንደዚህ የምትለኝ ስለው አይ እሱ የልጆች አባት ነው ባለትዳር ነው ለአንቺ አይሆንም እኔ ነኝ በሱ ፎቶ ሳውራሽ የነበረው እኔ ነኝ በሱ ፎቶ እንትን ስልሽ የነበረው እንጂ እሱ አደለም እና ከሱ ላይ ከአይን ሽናሺ ምናምን ብሎ በቃ ቤተሰቦች ጋር ሊያዋርደኝ ፈለገ እኔም ደግሞ ዝም አልኩኝ ያው የልቤን በልቤ እጄ ከቤተሰቦቼ ጋር ጉዞ ወደ አዳማ ተጀመረ ያው ከሶስት ቀን በኋላ ተረጋግቼ ደወልኩለት ተገናኝተን ማውራት እንደምንችል ስነግረው ስጠይቀው አይ እኔ አንቺን አሁን አግንቼ ላወራሽ አልፈልግም አግንቼ ላወራሽ አልፈቅድም ያን ቤተሰቦችን ብለሽ ገብተሻል ይላታል አይ መነጋገር አለብን እኔ እውነቱን ማወቅ እፈልጋለሁ አንተ ማን እኔ ሶስት አመት ሳወራክ የነበርክ ሰው ነው እውነትን ነው ስትለው አዎ እውነቴ ነው እኔ ነኝ ሳወራሽ የነበረው ይላታል ከዛ በኋላ ያው እናውራ ስትለው ትራንስፖርት ክፍያ ትራንስፖርት ከፍላለት ሂዶ አሁንም እንደዛ ሆኖ ነው የመጣው አለች። ምንም የተቀየረ ነገር የለም በቃ ድፍ ድፍ እንዳለ ነው የመጣው ያው ያለውን ነገር አወራን ከዛ በኋላ ያመጣውለትን እቃ ከሳውዲ ያመጣውለትን እቃ እንዲመልስልኝ ጠየኩት አለች። እኔ ሽጭዋለሁ በቃ ከዚህ በኋላ እኔ እና እንጂ መገናኘትም አንችልም እንድደውልኝም አልፈልግም እንድታወሪኝም አልፈልግም ብሎ እዛው ጥሎኝ ሄደ ከሄደ በኋላ ይኸው አሁን ወደ አምስት ዓመት ነው አግኝታውም አውርታውም ብላውም አታቅም ማለት ነው እና ምንድነው አንዳንድ ጊዜ እኛ በፌስቡክ በዩቱ በሆነ በቃ በሶሻል ሚዲያ ያገኘ ነው ሰው ሁሉ ፍጹም ይመስለናል እውነተኛዎች ይመስሉናል ልባችንንም ገንዘባችንንም ሁለ ነገራችን አሳልፈን እንሰጣቸዋለን እንደዛ መሆን የለብንም ስደት ላይ ያለን ሰዎች ሆነ አገር ቤትም ያለን ሰዎች በሶሻል ሚዲያ ያያችሁትን ሰው አትመኑ እንኳን በሶሻል ሚዲያ አይደለም በአካል የተያየ ሰው በአሁኑ ጊዜ ከባር ነው ለዚህ በሶሻል ሚዲያ ያያችሁትን ሰው አምናችሁ እራሳችሁን አሳልፋችሁ ለሌላ ነገር አትስጡ ራሳችሁን ጠብቁ አሁን ጊዜ ከፍቷል ማርያምን ጊዜ ከፍቷል ሰው ለሰው በጣም ተጨካክኗል እና እራሳችሁን አሳልፋችሁ ለሶሻል ሚዲያ አትስጡ አንድ ሰው ወደርኩሽ ሲልሽ አፈቀርኩሽ ሲልሽ አፍቅሮኛል እውነት ነው ከማለትሽ በፊት አንቺ ይሄ ሰው እንዴት ሊያፈቅር ቻለ በሶሻል ሚዲያ ላይ አይቶ ብዙ ሰዎች ግን በነገራችን ላይ በሶሻል ሚዲያ ተያይተው ተፋቅረው ተዋደው ተጋብተው በክብር የሚኖሩት አሉ ሁሉም ሰው አንድ ነው ማለት አይደለም ግን መመርመር አለብን መጠየቅ አለብን። እና ከመቸኮላችን በፊት መጠየቅ አለብን መመርመር አለብን ዝም ብለን አንድ ሰው ወደድኩሽ ስላለሽ ብቻ አፈቀድኩሽ ስላለሽ ብቻ የፍቅር ቃላቶችን ስለደረደረልሽ ብቻ ባልሽ ሊሆን አይችልም ፍቅረኛሽ ሊሆንም አይችልም ትዳርም ሊሆን አይችልም ግን ደግሞ ጨዋም እንዳለ ባለጌም አለ ይሄ ልጅ ገንዘብ ልካለታለች እቃ ገብታለች እንዳለ ሁሉንም ነገር ከእጇ ጥብጥብ አድርጎ አላቅሽም አለ እና እንደዚህ አይነት ነገር ደግሞ ሲያጋጥም እጅግ በጣም ይከብዳል በስደት ላይ ህልም በቃ እሷ ገብቼ ተዳርዤ ወልጄ እኖራለሁ ቢላ ነው ያሰበችው እንጂ እንደዚህ ያደርገኛል ብላ አንድ ቀን አስቤ አላቅም ነው ያለችው አንድ ቀን እና ቤተሰብ ከዛ በኋላ ይህን ነገር ሰምቶ በጣም ነው እንትን ያሏት እና አሁን እዚህ ከመጣች ወዲህ ወንድሟ ለራሱ እኔ ደውዬላት ደውዬለት እና አውሬ ውስጥ ልጅንም ናፈቀኝ ከልዩ ጋም ካገናኙኝ እስ ጠይቂልኝ ብላ ላይ ላይ ነው የዘቃው ማለት ነው አተ ወንድሟ ማለት ነው እኛ እንደዚህ አይነት እህት የለችንም እኛ ልጇን እዚህ ጋር እያሳደግን መስዋዕት እየከፈልንላት እንዴት እሷ ወንድ ለወንድ እንደዚህ ትሆናለች ብለው እና ልላችሁ የምፈልገው ነገር ከሁሉም በፊት ቤተሰብ ይቀድማል ከሁሉም በፊት ማለት ነው ከዛ በኋላ ያው እኛ እየኖር ነው ያለ ነው በስደት ዓለም ላይ የምንኖረው ሰዎች እየኖር ነው ያለ ለቤተሰቦቻችን እና ለራሳችን ነው ቅድሚያ ለቤተሰብ ከኖር በኋላ ከዛ በኋላ ነው ለእኛ የምንኖረው ብዙ ልጆች እያያችሁ ነው የቤተሰቦቻቸውን ቤት ሰርተው ብዙ ብዙ ነገር አድርገው ከዛ በኋላ ነው። ወደ ራሳቸው ህይወት የሚዞሩት ስደተኞች ሁሌም ለራሳቸው አይደለም የሚኖሩት ግን ደግሞ እዚ ጋር አወደርኩሽ አፈቀርኩሽ የአበባውን የሙዚቃውን የምኑን የምኑን ሲልክልሽ ልብሽ ሸርተት ይበል ጠበቅ አንጀትሽን የትም አይሄድም ለአንቺ ያለው የትም አይሄድም መቼም ቢሆን መቼም ለአንቺ ያለው ነገር የትም አይሄድም ለዚህ አንቺ ራስሽን እንትን ከማድረግሽ በፊት ከመጣልሽ በፊት ገንዘብሽን ከመበላትሽ በፊት ንብረትሽን ከመበላትሽ በፊት ጥንቃቄ ማድረግ አለብሽ ጥንቃቄ እጅግ በጣም አስፈላጊ ነው ለሰው ልጅ ማለት ነው ከሁሉም በላይ ለምን ከተበላው በኋላ የት ነው ምለው አሁን እሷ ገንዘብ ልካለት ንብረቱንም ወስዶ አምስት አመት የት እንዳለ አታቆም የት እንዳለ እና በዚህ የተነሳ ታማ ሰበሉላ ገብታ ሆስፒታል ለራሱ አማኑኤል ገብታ አሁን ለራሱ ያው ምንም አትልም ግን ያው ትንሽ ወሰድ መለስ ያረጋታል ከመጣች ሁለት ወሯ ነው። ያው የኢትዮጵያ ኑሮም እንደዛው እያደረጋን ነው ሁላችንም አይፈረድባትም ስንት አመት ስንት ጊዜ የለፋችበትን ነው ገብቼ ይኖርበታለሁ ብላ ያቀደችውና ያጣችው እና እንደዛ በመሆኑ እኔ መለስ ወሰድ በማረጎ የሁሉም ነው የእሷ ብቻ አይደለም ንዴት አለ ብስጭት አለ ትንሽ ሲናገሩን እንበሳጫለን ያሳለፍ ነው ጊዜ ይሰማናል የሰራ ነው ነገር ይሰማናል ገንዘባችንን አለመቋጠራችን በጊዜው ይሰማናል ብዙ ነገሮች ይሰሙናል በዚህ በዚህ የተነሳ ትንሽ ይሰማናል ግን ይሄንም ይሄን ያለ ጎበዝናት ላለ እንደዚህ አሁን አንቺ ጎበዝነሽ ጠንካራነሽ ጎበዝ ባቶኝ ኑሮ እኮ ተመልሰች ስደትና ትመጪ ጎበዝነሽ ነገ ሌላ ቀን ነው በይ ህልም ይኑርሽ እቅድ ይኑርሽ ከዚህ የተሸወርሽ በቃ ከዚህ በኋላ ግን ላለመሸወድ ላለመበላት ገንዘብ ላለመበላት ጥንቃቄ አድርጊ ሁሉም ሰው አንድ አይደለም ሁሉም ሰው ደግሞ አፍቃሪ ነው ማለት አይደለም ሲመጣ አፍቃሪ ሆኖ ይመጣል ሲሄድ ግን እጥብጥብ አርጓችሁ ከእጃችሁ ላይ ያለውን አራክፎ ነው የሚሄደው ብዙ ልጆች በሶሻል ሚዲያ ያዩትን ሰው ቶሎ የማፍቀር ባህሪ ያላቸው ከኔው ጭምር ማለት ነው ሴቶች ስንባል ሁላችንም ነው የሚያነቃው እና እኔ ወንድ አይደለሁም አልለይም ለዚህ ጥንቃቄ ብናደርግ ይሻላል ስናፈቅርም፣ ስንውድም ስንሰጥም። በጥንቃቄ መሆን አለበት ብዬ አስባለሁ በተለይ ስደተኛ ስደት ላይ ያላችሁ እህት ወንድሞቼ በተለይ እህቶች እንዴት ተቃጥለን በፀሐይ ምኑ ምኑ ምን ልበላችሁ አሁን ያለንበት ሀገር ሙቀቱ ሙቀቱ ቅልጥ ነው እንደ ሻማ የሚያደረገው እንደዚህ ቀልጠን ሰርተን አምጥተን ሲበላ ጨርቃችንን ጥለናል አለመውጣችንም አንድ ነገር ነው ላለው አንዳንዴ ምክንያቱም እዚህ ሁነሽ ሁነ ቦታው ላይ ስትሆን ሁሉ ነገር የሚገባክ ሁሉ ነገር የሚገባሽ ቦታው ላይ ስትሆን እንደዚሁ ሜዳ ላይ ተሆኖ ምንም ነገር ቢባል አይገባም። ምንም ነገር እዚ ቦታው ላይ ያለ ሰው ግን ይገባዋል ህመሙ ራቡ ጥማቱም ፣ ድካሙ ብዙ ነገር ቦታው ላይ ሲሆን የሚገባው የሚሰማው ልብንም የሚነካ ቦታው ላይ ሲሆን ነው እና ሀገር ያለ ሰው ብዙዎቹ እኛ እዚህ ስንኖር ደልቶን ጠግበን ሀገር ቤት አለመግባት ፈልገን ብዙ ነገሮች አልጋ በአልጋ ሆኖልን የምንኖር ነው የሚመስላቸው ስለዚህ ያለምንም ምንም ርህራሄ ወደ እኛ እንትን ይላሉ ማለት ነው እና እንዲህ እንዳይሆን ደግሞ እናንተ ጥንቃቄ ማድረግ አለባችሁ። ገንዘባችሁን መቋጠር አለባችሁ ስትሰጡን በልክ መሆን አለበት ስታደርጉን በልክ መሆን አለበት እዚህ ቁጭ ብለሽ ባህላዊ ቤት ስራልኝ ብት ገንዘቡን ጨርሶ ስትገቢ እንጨትና አፈር ተመርጎ ይጠብቅሻል እሱም ከታደልሽ ነው እንደዛው ነው የሚጠብቅሽ ሁሉም ማለት አይደለም እዚ ጋር ሁሉም ማለት አይደለም አንዳንዶቹ እያልኩ ነው ቤተሰብ እንደዚህ አድርጉልኝ ብለሽ ስትልኪ ቆይሷ ዛሬ ያትመጣ ልትቆያለች አይደል ለምን ሰራ ሰራ አርገንበት በኋላ ላይ ልትመጣ ስትል ለምን አንሰራም እያሉ ገንዘቡን በክንክን ከተደረገ በኋላ አንቺ ስትገቢ የለም በኋላ ምንድነው ከቤተሰብ ጋር ጸብ ከቤተሰብ ጋር ጭቅጭቅ ስለዚህ ገንዘባችሁን የራሳችሁ የሆነውን ነገር ቆጠብ እያደረጋችሁ ለማያዝ ሞክሩ ስደት አለም አይጠገብም እኛ እናልቃለን እንጂ ስደት ጉልበ ስራ አያልቅም ስራ በጭራሽ ዛሬ የሰራሽ ነው ነገር ምሳሌ ዛሬ ያጸዳሽ ሁሉ ነገር የምታጸጂው ዛሬ ያበሰልሽ ሁሉ ነገር የምታበሲው ምንም ውሎ አድሮ ያው ነው አድሮ ያው ነው ምንም የሚቀየር ነገር የለም ምንም የሚለወጥ ነገር የለም ግን የያዛችሁትን በደንብ ይዛችሁ ሀገራችሁ ላይ ስትገቡ ለምን ቡና ጀበና አትሆኑም ለምን ሶፍት እና ማስታ አታዞሩ በራሳችሁ ትኮራላችሁ ማለት ነው እዚህ ለትልቁም ዝቅ ብለን ለትንሹም ዝቅ ብለን ሲጠሩን አቤት ብለን እንደዚሁም ምዝጋና የለን እና ገንዘባችን እንደዚህ ሆነ ወር ጠብቀን አምጥተን ደግሞ ሲበላ ወይም ነገር ሲሆን እጅግ በጣም ያማል ይሰማል ለዚህ ያላችሁትን ነገር ለመያዝ ሞክሩ ለመቆጠብ ሞክሩ ቤተሰብንም ስትራዱ በልክ ይሁን ምክንያቱም ዛሬ ደናነን ነገ የሚፈጠር ነገር አይታወቅም እውነት ነው የምላችሁ ትላንትና ጓደኞች ከነበርኩኝ መብርሃንን ኪዳነ ምረት አደልች ትላንትና ጓደኞች ነበርኩኝ እናቷ ቤትና እራት ሰርተን አንዷ እራት ለማቃበል እንደዚህ ደረጃ እየወረደች እግሯ ታጠፈ እግሯ ታጠፈ መብርሃን እግሯ ታጠፈ ወዲያው አነሳናት አስቀመጥናት ዛሬ ሆስፒታል ናት ያለችው ኢትዮጵያዊ ናት እንደኛው ለስራን የመጣችው አብረን ነው የምንሰራው እና ምንድነው የምላችሁ ነገር ስሰሩም ጥንቃቄ የሰራችሁትንም ገንዘብ ጥንቃቄ አድርጉበት ዛሬ ጉልበት አለኝ ነገ አመጠዋለሁ ምንም ማለት አደለም ይሄ ጦሴን ይውጣ የትም አያደርስም ይሄ እጃችን ባዶ ነው የሚያስቀረው ሲለ እየበላን እየጠጣን በመሀል ስትጠራ ነው ብድግ ብላ የወጣችው እና ከደረጃ ላይ ነው የወደቀችው እግሯ ወደ ስር ገባ ዛሬ አልጋ ላይ ናት ትላንትና ግን ስትሮጥ ነበረ እንደዚህ ነተኛ ህይወት ህይወት ሸክላ ናት መቼ እንደምትሰበር አትታወቅም እና እኔ መቼ መሰላችሁ ተስፋ የቆረጥኩት ማህሪያምን አንድ እህት እዚሁ ዱባይ ላይ እናትና አባት የላትም ሞተች አረፈች ከዚህ ስቃይ መከራ አለም ማለት ነው አረፈች ብል ይሻላል ነብሷን በአጸደቀነት ያኖረልን እና አክስቷ ጋር ተደወለ ሬሳ እንድትወስድ አልፈልግም ያለችው አብሮች ላይ ገብታችሁ ማየት ትችላላችሁ ቆይ ቪዲዮውንም ካገኘው ፖስት አድርግላቸዋለሁ ቁረጥ አርጌ እዚሁ ተዋቶ ጓደኞቿ ወጥተው ቀበሯት አክስቷ ምንድን ያለችው ገንዘብ ካላት ንብረት ካላት ላኩልኝ ግን አስክሬን እንዳትልኩልኝ ነው ያለችው እና እዚሁ ነው የተቀበራችሁ በኦንላይን ላይ ጓደኞቿ ሼሪ አድርገው እዚሁ ነው የቀበሯት እና የኛ ህይወት ካሌላችሁ የላችሁም በቃ እንደዚህ እየሆነ ነው ሁላችሁንም ማለት አይደለም እንደዚህ ስል ለዚህ ጥንቃቄ ሁላችሁም ጥንቃቄ አድርጉ ገንዘባችሁን በደንብ አርጋችሁ ያዙ ምላችሁ ነገር ወንድን አትመኑ ወድሻለሁ አፈቅርሻለሁ ብሎ መቶ። መጥቶ ፎቶሽን አይቶ በሰው ተዋውቆሽ መቶ እንትን ቢስቅልሽ ቢጫወትልሽ ዘጠና ዘጠኝ ነገር ከሼር ቢያደርግልሽ ምንም ያው ነው እኔ እኔ እንጃ እኔ ግን በቃ ብዙዎቹ እንደዚህ ተጎርተው እንደዚህ ሲሰቆዩ አሁን እንጂ ጠዋትና ማታ ነው የምታለቅሰው ያሳለፈችው ነገር ትዝ ብሏት ማለት ነው እና ጠዋትና ማታ ስቅስቅ ብላ ነው የምታለቅሰው ያኔ እንደዚህ ባረኩ ነው ነው የሰባት አመት ገንዘብ ማለት ቀልድ አይደለም ሰባት አመት ማለት እኮ እኔ እንጃ እንደ በዘሌ ደግሞ የሳውዲ ስራ ታቃላችሁ ሳውዲ የሰራችው ልጆች እና አስራ ቤተሰብ ነበር አለች ምትመግበ ምታጥበ ቤቱ ፎቅናታች ነው አንዴ ላይ አንዴታች እያለች ተሰቃይታ ቀልጣ ያመጣችውን ገንዘብ እንደዚህ አፈቀላጤ የሆኑ ለሰው ገንዘብ ብቻ የተደራጁ ፕሮፋይል እየቀያየሩ የሴት እንባና ገንዘብ የሚበሉ ብዙዎች አሉ ለዚህ ጥንቃቄ አድርጉ ስሰሩ ጥንቃቄ ስሰሩም አትጣደፉ ጋዝ አሁን አገሩ ሙቀት ስለሆነ አሁን ዱባይ ላይ የምትኖሩ ልጆች ጋዝን ተጠንቀቁ ጋዝ ወደ ቁጭ የሚል ከሆነ ፀሀይ ላይ የሆነ ነገር አልብሱት ካርቶን ነገር ወይ ደግሞ የሆነ ነገር ከላይ ያስቀምጡበት አሁን ብዙ ጊዜ ጋዝ ብዙ ልጆችን ህይወት እየቀጠፈ ነው እንደዚሁም ደግሞ ቤት ስታጸዱ በደንብ ማድረቃችሁን ቼክ አድርጉ ተንሸራታችሁ ብትወርቁ እዛው ነው እንትን የምትሉ ሴራ ይዟችሁ ነው የሚሄደው ከታች እስከላይ ስለሚወለወል ሳሙናም ስለሚወለወል ሽታ ባሉት ነገር ያው ሁሉም ቤት አንድ ላይሆን ይችላል ግን ቤት ሲወለወል በደንብ ማድረቃችሁን ቼክ አድርጉ አትሯሯጡ ለስራ ይደርሳል የትም አሄድም እዚች ጋር ማንም ቀና አያረጋትም አንቺ ደች ሽደሽ ቀና የምታረጊያት ስለዚህ ይደርሳል ብለሽ ራስሽን ውሃችሁን ጥጥት እያደረጋችሁ ብርትት እያላችሁ ወዲም ወዳም አንዳንዴ ደግሞ ረፍትም እየወሰዳችሁ አእምሯችሁን ከጭንቀት ከብሶት ገላግሎ ትላችኋለው ውድ እህቶቼ እና የዚች እህታችን ታሪክ በጣም ምትን ያለኝ እና እስቲ ይህን የሰሙ ሰዎች ትንሽ ለአንድም ለሁለትም ሰው ትምህርት ይሆናል መልእክትም ይሆናል በማለት ነው ለእናንተ ሼር ያረኩት እንጂ ያው ብዙ ከዚህ ባሱ አሉ ግን ደግሞ ይሄም በተለይ በሶሻል ሚዲያ ላይ የምትተዋወቁትን ሰው ለመለየት ይሆናቸዋል ብዬ ነው እና ምክንያቱም አሁን ሶሻል ሚዲያ ሁሉም ተጠቃሚ ነው አገራችንን ጨምሮ ሁሉም አለም ተጠቃሚ ነው እና በሶሻል ሚዲያ ተዋቁ ብዙዎቹ እነዘ ደር ብዙዎቹ ትዳር ይዘዋል ታዋቂም የተባሉ የማይታወቁት በሚዲያ ላይም ሁሉም ያው እህል ውሃ ያገናኛል ግን አሉ ደግሞ እንደዚሁ ተደራጅተው ለገንዘብ ብቻ ሰው የሚቀርቡት ማለት ነው ትዳር ይዘው ትዳራቸውን ደብቀው ስማቸውን ቀይረው ፕሮፋይላቸውን ቀይረው ለዚህ እና ለዚህ ብቻ ተዘጋጅተው ሰውን የሚጠምዱት አሉ እንደዚህ አይነት ነገር ውስጥ ሰውን የሚያስገቡት አሉ እና ለዚህ እናንተ ጥንቃቄ አድርጉ ጥንቃቄ ከሁሉም በላይ አስፈላጊ ነው ዛሬ ይዤላችሁ የቀረብኩት ይህንን ይመስላል እንደምትማሩበት ተስፋ አደርጋለሁ ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ ሰላም ቆዩ።